ሰላም ጤና ስለኝ እንኳን ደህና መጣችሁ ወደ ሀበሻ ቲፕስ ወይደን ጫዋቻናል ኮኮ ባላለሁ የዛሬው ቪዲዮ የሚሆነው በአይናችን ስር ስለሚፈጠሩ ችግሮችና ስለ መፍትሄዎቻቸው ነው አይናችን ስር የመጥቆር የመጨማደድና የማበጥ እንደዚህ አብጦት ጠልጠል የማለት ችግሮች ብዙዎቻችን አለን እኔም አንዷ ተጠቂ ነኝና ሰለሱ ነገሮች ነው ማወራ በአይናችን ስር ያለውን ፕሮብለሞች የሚፈጥሩት ነገሮች አንደኛው የፀሐይ ጨረር ነው የፀሐይ ጨረር በዩቪ ሬ ከመጎዳታችንም ባሻገር ፀሐይ ወደ አይናችን በሚያፈበት ጊዜ ፀሐዩን ለመከላከል ብለን እንደዚህ ያለን የፀሐዩን ጨረር ለመከላከል የአይናችን መጨማደድ ራሱ እዚህ ጋር አይናችን ጨምዳዳ እንዲሆን ያደርጋል ስለዚህ ዩቪ ሬ የሚከላከሉ የሆኑ መነጽሮችን ገዝተን መጠቀም እንዳለን ብን ስፔሻሊ መኪና የምንነዳ ከሆነ ብዙ ጊዜ ፀሐይ ወደ ፊታችንን የማቃጠል በመስታወት አልፎ ስንሰላለው ረስተን ከቤት እንኳ ብንወጣ ያለውን ፕሮብለም ለመቀነስ እዛው መኪናው ሰፋ ያለ እንደዚህ አይናችንንም ከዚህ እስከ ታች ድረስም እንደው ሊያስቅ ይችላል አድርገነው ስንሄድ ግን ስንነዳ ያንን ትልቅ መነጽር ዩቪ ሬ ፕሮቴክሽን የሚል ያለውን ገዝተን እንድንጠቀም ሌላው ደግሞ አይናችን ስር ያለውን ቆዳ የጠቆረ ሆኖ እንዲታየን ያደርገው የአይናችን ስር ያለው ቆዳ ከሰውነታችን ቆዳ በተለየ 25% ያህል የሳሳ ነው ስለዚህ የውስጥ ያለውን የደም ቧንቧዎቻችን በቀላሉ በአይናችን ስር ባለው ቆዳ ውስጥ ስለሚታይ የጠቆረና ከሌላው ከቆዳችን የበለጠ እነዛን የውስጥ ነገሮችን ስለሚያሳይ የጠቆረ መስሎ እንዲታይ ያደርጋል ያመሳሳቱ ደግሞ የበለጠ እንክብካቤና ጥንቃቄ እንድናደርግለት ያስገድደናል የሰውነት መድረቅም ሌላ የአይናችን ስር ያለውን ችግር የሚፈጥር ነገር ነው ውሃ ብዙ አለመጠጣት አብሶ እንደዚህ ሰመር ሞቃት ሀገር ምንኖርና በሰመር ዌዘር ላይ ሆነ ብዙ ውሃ አለመጠጣት ሌላውን ሰውነታችን ሁሉ አፌክት እንደሚያደርገው በአይናችን ስር ያለውን ቆዳ ደግሞ የበለጠ እንዲጎዳና ኢላስቲሲቲው ላይክ እንደዚህ ውጥር ክፍት የሚለው ብዙ ውሃ ሲኖረው ቀላል ይሆናል ግን ድርቅ ሲል ግን እዛው ጭምድድ ብሎ እንዲቀርና እዚህ ጋር በቀላሉ የተጨማደዱ ፋይን ላይንስ የተጨማደደ ቆዳ እንዲኖረን ያደርጋል ስለዚህ ውሃ በደንብ መጠጣት አለብን አንድ ጊዜ ጅዋርገን ሳይሆን ፉት ፉት እያልን ከሰውነታችን ጋር እየተዋሃደ ለሰውነታችን ጥቅም እንዲሰጥ ሌላው ይሄንን ችግር የሚያመጣው ነገር እድሜ በዘር የሚመጡ ከዘር የወረስናቸው ከወጣትነታችንም ጀምሮ የሚመጡ ችግሮች ሊኖሩ ይችላሉ ስትረስ ያንን ነገር በአይናችን ስር ያለውን ነገር ሊፈጥር ይችላል እንቅልፍ ማጣት ያተኛኘት ፖዚሽናችን ራሱ ይሄንን አይናችን ስር ያለውን ነገር እንዲያጥ እንዲጨማደድ ወይ እንዲጠቆር የማድረግ በደረታችን ምንተኛ ከሆነ ወይም በደም ቀና የሚያደርገንን ትራሳን ተጠቃመ ስንተኛ አይናችን ስር በሚቀጥለው ቀን ፊታችንም አይናችን ስርም ያለው ቆዳ የበለጠ ያበጠ እና የጠቆረ ሆኖ እናያዋለን ስለዚህ ለራሳችን የሚስማማ የሆነ ጥሩ ትራሳን መጠን መጠቀም አለብን ለፊታችን የማይስማማ ኮስሞቲክስን መጠቀም በሌላው ቆዳችን ላይ ያየነውን ችግር እጥፍ እጥፍ ሆኖ በአይናችን ስር እንዲሆን ያደርጋል የቆዳው መሳሳት ራሱ ሌላው ደግሞ ፖሊሽን ነው የአካባቢያችን ያለው አየር የተበከለም ሲሆን በሱስም ምክንያት ደግሞ ሲጋራ ወይ የተለያዩ ነገሮችን የምናጨስ ከሆነ ከውስጥም ይጎዳናል ከውጭም ደግሞ ያለንን ቆዳችንንም የበለጠ ደግሞ አይናችን ስር ያለውን ስስ ቆዳ የሚጎዳው ይሆናል ከውስጥ የጤና ማጣት የምንወስደው መድኃኒቶችም ያንን ችግሮች ሊፈጥሩ ይችላሉ ያመጋገብ ሁኔታችንም በቆዳችን ላይ ብዙ አስተዋጽኦን የሚያደርግ ነገር ነው በጣም ብዙ ጨው ያለው ምግብ መመገብ በጨው ውስጥ ተዘፍዝፈው ለብዙ ጊዜ እንዲቆዩ የሚሆኑ ልክ እንደ ፒክል አይነት ምግቦችን አብሶ በራት ላይ መመገብ በሚቀጥለው ቀን በአይናችን ስርም ሆነ በሌላም ሰውነታችን ላይ ሰውነታችን ውሃ እንዲቋጥርና በውሃ ምክንያት የሚፈጠሩ እብጠቶችን እንዲፈጠር ያደርጋል ስለዚህ የጨው ኢንቴካችንን መቀነስ አለብን
ሌላው ባይናችን ስር ያለውን ችግሮችን ይፈጥርና የሚያባብስ ነገር አለርጂ ነው። ያንዳንድ ሰው አለርጂ በአፍንጫው ላይ ይሆናል። የኔ አለርጂ እና ያንዳንድ ሌላ ሰዎች አለርጂ ደግሞ በአይናቸው ላይ ይሆናል። አብሶ ሰመር ሲሆን ፖለን ያበባዎች ዱቄት ስለሚኖር አየር ላይ በጣም ብዙ ሰው በአለርጂ ይጠቃልና እኔም ያለርጂ አለብኝ። በጣም በጣም የሚያሳክክ ስለሆነ አይናችንን እንድናሸው ያስገድደናል። ያ አይናችንን ማሸት ደግሞ በቆዳችን ላይ በአይናችን ቆዳ ላይ የተሸበሸበ ቆዳ እንዲኖር ያደርጋል። በሆነ በሁለት ወይ በሶስት አመት ውስጥ ያገኘሁት ሪንክል ነው። ቢካዝ በቃ በጣም አይኔን ስለማሸው ሰመርት በመጣ ቁጥር አይኔን እያሳከከኝ በጣም ስለማሸው የመጣ ችግር ነው። ስለዚህ መፍትሄውን መውሰድ አለብን። የኔ አይ ድሮፕ ነበረ የታዘዘልኝ። ያንን አይ ድሮፕ እንዲያረኩ ይቀንሰዋል እንጂ ሙሉ ለሙሉ ያው የሚጠፋው ሲዝኑ ሲያልፍ ነው። እናንተም መድኃኒትም መውሰድ ከሆነ እንትኑ ኦር ሌላም ነገርም ከታዘዘልን ያንን ነገር አድርገን በአለርጂ ምክንያት የሚመጣውን የአይን ስር ያለውን ቆዳ መሸብሸብ መቀነስ አለብን። ሌላው አይናችንን እንዲያቃጥለን የሚያደርግና በአይናችን ስርም የመቆጣትን ነገር የሚፈጥርብን ነገር ብዙ ሰዓት ስክሪን ላይ የምንሰራ ሰዎች አሁን በኮምፒውተር ላይ ብዙ የምንሰራ ብዙ ሰዓት ስልካችንን በማየት ወይም ቲቪ በማየት ብልጭ ብልጭ የሚላብሱ ከሆነ እንሆን ወይ ደግሞ የብየዳ ስራ ላይ የኮንስትራክሽን ስራ ላይ ሆነን እንደዚህ ያንን ብልጭ ብልጭ የሚል ነገር የምናይ አይነት ስራ ላይ ሆነን የምንውል ሰዎች ሲሆን ነው። እንደዚህ አይነት ነገር ላይ የምንሰራ ከሆነ ማታ ስንተኛም ይሁን አይናችን በምንተኝበት ሰዓት አይናችን ውስጡን የማቃጠልና በአይናችንም ዙሪያ ያለውን ቆዳ አፌክት የማድረግ ፕሮብለም አለው። ወደ መፍትሄዎቹ ስንሄድ ደግሞ አይናችን ስር ያለው ቆዳ እንደሌላው የፊታችንም ሆነ የሰውነታችን ቆዳ ጠንካራና ወፍራም ስላልሆነ ሌላ ፊታችን የምንቀባውን የፌስ ክሪም ሳይሆን ለአይ ክሪም ተብሎ የሚሰሩ ቅባቶችን ከስተን መጠቀም ይኖርብናል። አንዱ መጠቀም የምወደው አይ ክሪም በባልሻፕ የሚሸጠው የአሎቬራ አይ ክሪም ነው። አይ ክሪም በትንሽ እቃ ነው የሚሸጠው፣ ግን ትንሹ ለሁለቱም አይናችን በቂ ሆኖ በቀላሉ የሚደረስልን ነገር ነው። እንደዚህ በጣታችን ቀስ እያለን አይናችን ዙሪያ ያለውን ነገር መቀባቱ ለእኔ በጣም ለውጥን ያሳየኝ ነገር ነው። በአይኔ ስር ያለውን የተሸበሸበ ቆዳ የጠቆረውን እና የማበጥ ነገሩን በጣም ቀነሰልኝ ነገር ነው። ሌላው ፊቴን የምቀባውን የፌስ ክሪሜን አንዳንድ ጊዜ ሁሉንም ፊቴን በምቀባበት ጊዜ አይኔን እንባ የማቋጠር እና የማቃጠል ነገር ስለማይበት በአይናችን ዙሪያ ብቻ ያለውን ቆዳን ብቻ ሳይሆን ለአይናችን ለውስጡ ብዙ ጥቅም ያለው ነገር ነው አይ ክሪም መቀባት። በመቀጠል የምጠቀመው ማናችንም ቤት በቀላሉ ማግኘት የምንችለውን ድንችና ድንች በተፈጥሮ ውስጡ የጠቆረ ነገርን የሚያቀላ ኒውትሪንት በውስጡ አለ። ሌላው ደግሞ ድንችን በአይናችን ላይ ስንጠቀመው ጥሩ የሚያደርገው ነገር በውስጡ የያዘውን ቴምፕሬቸሩን ይዞ የመቆየት ነገር አለው። ትኩስ ሆኖ የመቆየት ቅዝቃዜም ካለው ደግሞ ቀዝቃዛ ሆኖ የመቆየት ጸባይ ስላለው ፍሪጅ ውስጥ አድርገን ከሆነ እኛ አይናችን ላይ የምንጠቀመው ለብዙ ደቂቃዎች አይናችን አካባቢ ያለውን ቆዳ አይናችንን ያቃጥልልና ብሶ በኮምፒውተር ላይ በኮንስትራክሽን ስራ ላይ የምንውል ሰዎች ከሆነ በጣም የማቀዝቀዝ እና ብዙ መፍትሄ ለአይናችን ለተቆጣው ነገር የሚሰጥልን ነገር ነው። ፈቅፍቀውም ይህንን ድንቹን ጁስ ለመጠቀም የሚጠቀሙት ሰዎች አሉ። ግን ፈቅፍቄ በመሞክርበት ሰዓት ፍርክስክስ እያለ ስለሚወድቅ አይመቸኝም። እንደዚህ በመክተፍ ነው። ሳሳ አድርገን መክተፍም ከፈለግን ለዛም አድርገን መጠቀም እንችላለን። ግን ለብዙ ሰዓት ቅዝቃዜውን ይዞ ጥቅም ለአይናችን መስጠቱን ስላላየሁበት ነው። ቀና ብለን ከሆነ የምናደርገው ሳሳ አድርገን መክተፉ ይመረጣል። እንደዚህ በደንብ ለጀርባችን ተኝተን ከሆነ ግን
አይናችን ላይ መናደርጋ ወፈር ብሎ መከተፉ ከዝቃዘውን እንዲይዝልን ያደርጋል እንዲቆይልን ያደርጋል። ኢትዮጵያም ያለሁን እንደዚህ ኮንስትራክሽን ላይ ብዙ ጊዜ የሚሰሩ ሰዎች ሲጠቀሙት ያየሁት ያደኩት ነገር ስለሆነ ብዙ ጥቅም ያለው ነገር ነው። ድንችን አይናችን ዙሪያ ያለው ቆዳ መጠቀማችን ግን አይናችን ዙሪያ ያለውን ቆዳ ማንኛውንም ቆዳ የማድረቅ ጸባይ ስላለ ይሄንን ከተጠቀምን በኋላ ሞይስቸራይዝ ማድረግ ያንን አካባቢ መቀባት እና በቅባት ማለስለስ አለብን። ባይናችን ላይ ያለውን ሜካፕ ለማስለቀቅ ምን ባይናችን ዙሪያ ያለውን ቆዳ ማሳጅ ለማድረግ የሚመረጡ ኦይሎች አሉ። ኦሊቭ ኦይል፣ አልመንድ ኦይል፣ ኮኮናት ኦይል እና የተለያዩ ኦይሎችን መጠቀም ጥሩ ነው ተብሎ ሊስት የሚደረጉ አሉ። እኔ የተስማማኝ እና የምወደው አልመንድ ኦይልን መጠቀም ነው። አልመንድ ኦይል በተፈጥሮ የብሊቺንግ ኢፌክት የማቅላት የጠቆረ ቆዳን የማቅላት ነገር ስላለው አይናችን ስር የጠቆረውን ቆዳ እንዲያክምልን ያደርጋል። ይሄንን ትሪክ የተማርኩት የጃፓን ውበት መጠበቂያ የሚያሳዩ ሰዎች እንደዚህ አይናችንን ጭንድድ አድርገን ወደ ላይ ያረገን ማሳጅ ማድረጉ በውስጣችን ደም እንዲተላለፍና በአይናችን አካባቢ ያለውን የተጨማደደ ቆዳን እንዲወጠር ወደነበረ ቦታ እንዲመለስ እንደሚያደርገው የሚያስተምሩት ነገር ነው። ይህንን ነገር ብዙ ጊዜ የማደርገው ድንችን አይኔ ላይ ካቆየው በኋላ ድንች የቆዳን የማድረግ ጸባይ ስላለው ይህንን አደርጋለሁኝ። ወይም ደግሞ ሜካፕ አድርጌ የዋልኩ ቀን እንደዚህ ማሳጅ በማድረግ ሜካፕን ካወጣሁት በኋላ ነው ፊቴ የምታጠበው። በመቀጠል የምንጠቀመው በዓለም ዙሪያ የታወቀውን በአይናችን አካባቢ ያለውን ቆዳ የማከም ኃይል ያለውን አትክልት ነው። ኪውከምበር በውሃ የተሞላ በመሆኑ በአይናችን ስር ያለውን የደረቀ ቆዳ እንዲለሰልስ፣ ሃይድሬትድ እንዲሆን እና የጠቆረንም ነገር የመሻል ነገር ባህሪ ስላለው ያንን ነገር እንዲመልስልን ያደርግልናል። በስፓ ማስታወቂያዎች ላይ አይናቸው ላይ ኩከምበር አድርገው የምናየው እንደዚሁ ለከለር ስለሚያምር ሳይሆን በጣም ትልቅ ለአይናችን ዙሪያ ላለው ቆዳ መፍትሄ የሚሰጠን ነገር ስለሆነ ነው። ኩከምበርን እንደዚህ በስሱ ከትፌ መጠቀሙ ደስ ይለኛል። በአይናችን ጋር ያለው አጥንት ጋር ውስጥም እንደዚህ ጥፍጥፍ ብሎ በደንብ ልጥፍ ብሎ እንዲሆንልኝ ልክ በሚሞቅበት ሰዓት ሌላኛውን እየቀየርኩኝ እያደረግኩኝ እጠቀማለሁኝ። የምንቀይረውንም ኪውከምበር አንጥለውም እንበላዋለን እንጂ አይጣልም። እንደዚህ ከስራ ተመልሰን እንደዚህ አረፍ ብለን አይናችን ስር ያለውን ቆዳ እያከምን ለሰውነታችንም ሪላክስ እንዲያደርግ ሰዓት መስጠታችን ጥሩ ነገር ነው። በመቀጠል ፈጣን ጊዜያዊ መፍትሄ የሚሰጠን ነገር ፍሪጅ ውስጥ በውሃ ውስጥ አድርገን እንደዚህ ማንኪያን በማድረግ ነው። ይህንን ነገር ጠዋት ላይ መጠቀም አያበጠ አይናችንን ጠዋት ስንነሳ ቅዝቃዜው እንዲመለስና እንዲቀንስ እንዲሆን ያደርግልናል። በመቀጠል የምጠቀመው የግሪን ቲ ወይም የብላክ ቲ ባግን ነው። ግሪን ቲ መጠጣት ለሰውነታችን በጣም ብዙ ጥቅም ያለው ነገር እንደመሆኑ አይናችን ስር ላለው ቆዳን በጣም ብዙ መፍትሄን የሚሰጠን ነገር ነው። የግሪን ቲ ባጎቹን ለትንሽ ሰዓታት ፍሪጅ ውስጥ አድርጎ አይናችን ላይ ማድረጉ ለአይናችን ዙሪያ ላለው ቆዳ ግሪን ቲ አንቲ ኢንፍላማቶሪ እና አይናችን ስር ያለውን የሚሸበሸበውን ቆዳን የማጠንከር እና ፈርም የማድረግ ባህሪ ስላለው
ለዛ መፍትሄ የሚሰጠን መቀዝቀዙን ደግሞ አይናችን ስር ብት የሚለውን የተቆጣውን ነገር የሚመልስልን ነገር ይሆናል። የቱመሪክ የርጎና የማር ፌስ ማስክን ከዚህ በፊት በነበረ ቪዲዮ ላይ ያሳየሁት ለፊታችን በጣም ብዙ ጥቅም ከመስጠቱም ሌላ አይናችን ስር ላለው ቆዳ ደግሞ የበለጠ ብዙ ጥቅም የሚሰጠው የጠቆረውን ነገር የሚያቀላልን የተሸበሸበውን የሚያሽልልን ነገር ነው። ቪዲዮውንም እንደወደዳችሁ ታስባለሁ። እናንተም ያሳየኋችሁን የበቤቶች የሚደረጉ ነገሮችን ተጠቅማችሁ በአይናችሁ ስር ያለውን ቆዳ እንድታከሙት መክራለሁ። መልካም ቀን፣ መልካም ምሽት፣ መልካም አዳር። በእያላችሁበት ሰዓት በእያላችሁበት ቦታ ሰላም ሁኑ።